سلام سلام يوتيوب غادي تشاتشين انديت ناتشو سلام نو انيا لول اغزابير مسكن بتام بتام دنانن زاري يمطانو بتام بتام دسميل زينا يزن نو بالفو 2 سامنت وست اغراچن لاي بتام كفتهنيا يونه حزن نبره بوندماچن حاجالو وندي ساموتن تكتلو ብዙ ነገር አገራችን ላይ አለና ብዙ ንጹሃን ወንድሞቻችን እህቶቻችንም እንደዚህ በጣም ረብሻ ተነስተው የሞቱ እንደነበረና አገራችን ብቻ አጠቃላይ ሀዘን ላይ ነች ያለችው ነበርና አሁን ደግሞ ያንን ሊያስረሳን የሚችል በጣም ደስ የሚል ዜና ነው ይዘን የመጣ ነው። እንግዲህ ሁላችሁም እንደምታውቁት አገራችን በጣም ከአፍሪካ አንደኛ የሆነውን ትልቁን ግድብ እየገነባች ነው። ካለምም እንደውም 8ኛ 7ኛ አካባቢ በጣም ተለቀ ግድብ ነውና ይሄ ግድብ እንግዲህ በጣም ብዙ ነገር እየተባለ ነው። ግብጽም በሚትችለው ሁሉ ጥረት ያደረገች እንደሆነ ግድቡ እንዳያልቅ የምትችለውን ሁሉ ያደረገች እንደሆነ ምናምን ነገር ብዙ ነገር ይባላል። ብቻ ያገራችን መንግስትም እንግዲህ በሚችለው ሁሉ በተለያየ መንገድ ይሄደ እንደሆነ በድርድሩም ጥሩ ይሄደ እንደሆነ ነግሮናል ምናምንና ስራውም በጥሩ ሁኔታ ይሄደ እንደሆነ ገልጸውልን ነበር። በዚህ ሳምንት ማክሰኞ ለተ ደግሞ ብዙ ሰዎች በጣም ከመጓጓታቸው ተነሳ ይመስለኛል ማክሰኞ ከሌሊቱ 6 ሰዓት ጀምሮ ውሃ ሙሌቱ እንደሚጀምር እየተወራ ነበር እና ያንን ተከትሎ ደግሞ የግልገል ጊቤን የውሃ ሙሌት ለቀው ብዙ ሰዎች በፌስቡክም በዩቲዩብም እንኳን ደሳላችሁልን የሚል ነገር እየለቀቁ ነበር። ያ ነገር ምናልባት ብዙዎቻችን ካለን ከፍተኛ የሆነ ጉጉት ይመስለኛልና ሁላችንም በጉጉት ስናይ ነበር እውነት ነው አይደለም የሚለውን ግን ሁነኛ መረጃ ከየትም ማግኘት አልቻልንም ያኛው ግግግቤ ስለነበረ ግን አሁን ያንን ነገር እውነት የሚያደርግ ጥሩ የሆነ ፍንጭ አግኝተናል። VOA አማሪክ ላይ ጋዜጠኛ የሆነው ሰለሞን አባታ ወደ አገር ቤት ደውሎ ከውጪ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ጋር ብዙ ነገሮችን ሲያወሩ ነበርና ከነዚህም ካወሯቸው አንዱ ምንድነው ስለ ህዳሴያችን ግድብ ነበር። በሳተላይት ምስሎች ግድቡ የተሞላ እንደሆነ የሚያሳዩ ምስሎች አይተናል ወጣዋል። ግን እኛ ምናልባት እውነተኛነቱ እርግጠኛ አልነበርንም ግን እሱ አሁን እሳቸውን ሲጠይቅ እሳቸውም እውነት እንደሆነ ስለዚህ ግድቡ የተሞላ እንደሆነ ነው እንግዲህ ከሳቸው ካደረገላቸው ኢንተርቪው ያገኘነው መረጃ። ግድቡ በጥሩ ሁኔታ እየሄደ እንደሆነ ኢትዮጵያም አቋሟን በምንም ምክንያት እንደማትቀይር ድርድሩም በጥሩ ሁኔታ እየሄደ እንደሆነ ነግረውናል። ይሄ እንግዲህ በጣም ደስ የሚል ነገር ነው ሁላችንንም አስደስቶናል። አገራችንን ኢትዮጵያን የምንወድ ይሄ የህልውናችን ጉዳይ ነው የክብር ጉዳይ ነው። እንግዲህ ሁላችሁም ይሄ ጥሩ ምንጭ ስለሆነ ጥሩ ፍንጭም ስለሆነ እንኳን ደስ አላችሁ ለነነ የመጣ ነው። ምናልባት ሰልፍ የምትጨምሪው ነገር ካለ በዚህ ላይ? እሺ እንግዲህ አዬ ያው ብዙ ነገሩን አንተም ብለዋል በጣም ደስ የሚል የሚያስደስት ነገር ነው ይስማ ነው። እኔ በጣም ደስ ብሎኛል በእውነት ምክንያቱም በጣም ሁላችንም ቆዝመን ነበርና ይሄ ደግሞ ከቁዛሚያችን ነፃ ያወጣናል ብዬ አስባለሁ። ሁላችንም ጓጉተን እየጠበቅነው ስላለ ነው ስለ አባይ ግድብ ሙሌት የተወሰኑ ፍንጮች ወጥተዋል። እነዛን ፍንጮች እኛ ብቻችንን ተደስተን ዝም ከመነን እኛንም ለምትከታተሉን እናስተላልፍላችሁ ብለን ነው ወደናንተ የመጣ ነው ማለት ነው። እና በጣም ደስ የሚል ነገሮች ተሰምተዋል። ዛሬ እንግዲህ ከውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ ጋራ ቃለ ምልልስ ነበራቸው ማለትም በስልክ ማለት ነው። እና ይሄ ቃለ ምልልስ ምን ላይ ያተኮረ ነበር ብትሉ ሙሉ በሙሉ ስለ አባይ ያለው ነገር ምን ላይ እንደደረሰ እንዲሁም ደግሞ አዲስ ነገር ወጥቷል እኛ ማናቀው አዲስ የወጣ ነገር እንዳለ በሰፊው ሰፊ ውይይት እንደነበራቸው ነው። በጣም ሰፊ የሆነ ውይይት አድርጓል ከአምባሳደሩ ቃል አቀባይ ጋር
እንግዲህ ከነዚህ ውይይቶች ጋር እንዳልናችሁ የህዳሴው ግድብ እየተሞላ እንደሆነ የሚያሳዩ የሳተላይት ምስሎች ወጥተዋል። እነዛ ምስሎች ምናልባትኛ ራስዎ አይተናል ብዙ ጊዜ አይተናቸው ነበር ፌስቡክ ላይ የሚተላየ ሚዲያ ላይ አይተናቸው ነበር ግን እውነት አልመሰሉንም ምክንያቱም የሚቀጥለው ማክሰኞ ነው ይፋ ይደረጋል የሚል መረጃ ያለን እኛ ያንን እየጠበቅን ባለንበት በዚህ ወቅት እሱ ግን ደሳቸው ጠይቆ ይሄ ነገር እንደዚህ አይነት ምስሎች ወጥተዋል የውሃ ሙሌቱን የሚያሳይ የሳተላይት ምስል ወጥተዋል ይሄ ምስል እውነት ነው አይደለም በሚለው ዙሪያ አሳቸውም ያው በለው የሚል መልስ ሰጥተዋል እና እውነት እንደሆነ ጠቅላይ ሚኒስትሩም ዶክተር አብይ አህመድም እንደገና ደግሞ እሳቸውም ይሄ ነገር በከፍተኛ ሁኔታ እንደተጠበቀው ይሄደ እንደሆነ የኢትዮጵያ መንግስት ካቋሙ ምንም አይነት ዝንፍ እንደማይልና በአቋሙ እንደሚቀጥል ሰፊ ሆነ ማብራሪያ ነው የሰጡት እና እንግዲህ እንደውም እስከ 30 ምናምን ነገር ወደ ላይ እየጨመረ እንደሆነ ከቀን እየጨመረ ሙሌቱ ግንባታውም እየጨመረ እንደሆነ ነው እንግዲህ ጋዜጠኛው ማብራሪያ ሲሰጥ የነበረው እሳቸውም በዛ ነገር ላይ ተስማምተዋል ግን ያው በመንግስት በኩል ይፋ አልወጣም ምክንያቱም የሁለት ሳምንት ድርድር አለ ድርድር ላይ ናቸው ግን የኢትዮጵያ መንግስት በአቋሙ እንደጸና ቢሆንም ድርድሩንም ማስከር ስላለባቸው ድርድሩ እስከሚያልቅ ድረስ ያው ድርድሩ ይሄዳል ግን የውሃ ሙሌቱ እውነት እንደሆነ ነው እሳቸው እንግዲህ የሰጡት ማብራሪያ ማለት ነው ስለዚህ ይሄ ደስ የሚል ነገር ነው አዎ በጣም ደስ ብሎናል እውነት ምናልባት ይሄ ነገር በጣም ብዙ ነገር ነበር ብዙ ጅምብር ነበር ብዙ ነገር እየተባለ ነበር እና እኛ በጣም አዘን ላይ ነበርን በተለይ ባለፈው 2-3 ሳምንት እኔ በጣም ውስጤ ማዝነዋል በጣም አዝኛለሁ ምናምንና ሀገራችን ብቻ ተረብሻ ሀዘን ውስጥ ነበርን ያለነው ይሄ በጣም ደስ የሚል ነገርና ያንን ሀዘናችንን በመጠኑም ቢሆን የሚቀንስልን ነገር ነው ብዬ ነው ማስበው ሰልፍዬ አዎ ትክክል ነህ አዬ እንግዲህ ሁላችንም ደስ እንደሚለን ምንም ጥርጥር የለንም ምክንያቱም በቃ ማንኛውም ሰው ለጠላት አሳልፎ እጁን የሚሰጥ የለም በቃ ክፉአችን ሲመጣ ሁላችንም ሆንላለን በደስታችንም እንደዛው ደስታችንን የምንካፈል ስለሆነ እኛ ኢትዮጵያውያን እና በጣም ደስ የሚል ነገር ነው እንግዲህ አሁን ወደ ግድቡ እየገባ ያለው የውሃ መጠን በውል እንደዚህ ገልጸው ለማስቀመጥ እነሱም እየሰሩ ያሉት ለራሳቸው በሲስተም ስለሆነ ይሄ ነገር እየተሰራ ያለው ይፋ አልተደረገም ሆኖም ግን በቃ እነሱ ስራቸውን ጀምረዋል በጣም ደስ የሚለው ነገር ደግሞ ይሄ ነውና በጣም ደስ ብሎናል በእውነት እና እግዚአብሔር ይመስገን የሁላችንም ልፋት ከንቱ አልቀረም በጣም ደስ የሚል ነገር ነውና ሁላችሁም ደስተኛ ልትሆኑበት ይገባል ብዬ ላለሁኝ እንግዲህ የፍታችን ማክሰኞ ደግሞ ያለውን ነገር ይፋ ሲያደርጉልን በይበልጥ ይወጣል ብለን እናስባለን አሁን ላይ ግን ኦሬዲ በቃ ግድቡ እየተሞላ ነው ያለው ሁላችንም እንረጋጋ ሁላችንም ደስ ይበለን እና ቅድም አዬ አንተም እንደገለጽከው ብዙ ሰው ኢቭን ማክሰኞ ሲባል የሚቀጥለው የትኛው ማክሰኞ ራሱ እንደሆነ ሰዎች እንትን ማለት አልቻሉምና everybody በነገራችን ላይ ዛለት አያ አይተ እንደሆነ የተኛ ሰው አልነበረ አዎ የተኛ አልነበረ በእውነት ሁሉም ኦንላይን ላይ ነበረ ከመችመች ተጀመረ የሚለውን ነገር ለመስማት ሁሉም ሰው ቁጭ ብሎ ያደረባት ለሊት ነበረች ምክንያቱም በቃ ሁሉም ከውስጥ በቃ ከውስጥ ላጎስ ስላለው ያንን ነገር ያንጸባረቀ ነበርና በጣም ደስ ይላል እግዚአብሔር ይመስገን ከዚህም በላይ እንግዲህ የሰላም አምላክ ሰላማችንን ይመልስልናል ብለን ተስፋ እናደርጋለን ትክክል ነሽ ሰልፍዬ ይሄ በጣም ደስ የሚል ነገር ነው ለሀገራችን በጣም ትልቅ ስኬት ነው ይሄ እንግዲህ በጣም ትልቅ ነው ምናልባት ይሄ ግድብ ከአፍሪካ አንደኛ ከአለም ራስ ወደ ስምንተኛ ማለት በጣም በጣም ትልቅ ነው እንግዲህ በብዙ መጠን ያለውን ችግራችንን ብዙ ሰዎችን ከድህነት ወደ ተሻለ ደረጃ የሚያሸጋግር ትልቅ ግድብ ነው ከዛ በላይ ደግሞ የሉናና የክብር ጉዳይ ነውና በጣም ደስ ይላል ኢትዮጵያውያን ጀምረን በማንም መንበርከክ እንደማንችል ከጥንት ጀምሮ ታሪካችንም እንደሚያሳየው ወደ ኋላ እንደማንል በጣም አገሩን የሚወድ አገሩን የሚያፈቅር
حزب اندالن ያየንበት ስለሆነ በነገራችን ላይ በዚህ ግድብ ዙሪያ ላይ ያልተሳተፈ ሰው አለ ብዬ መናገር በጣም ይከብደኛል። ከተማሪ ሁሉም ሰው ነው ሰራተኛው ገበሬው በዚህ ዙሪያ ያልተሳተፈ ሰው የለም። ሁላችንም እንዳቅማችን ተሳትፈናልና የዚህ ግድብ ጉዳይ የሁሉም ኢትዮጵያዊ ጉዳይ ነው ብዬ ነው ማስበውና ሁሉም ኢትዮጵያዊ በቃ በጣም በጉጉት የሚጠብቀው በጣም ትልቅ በዚህ ጄነሬሽን ላይ በጣም ትልቅ ስኬት ነው ብዬ የማስበው ነውና ይሄ ነገር በጣም ደስ የሚል ነገር ነው። አሁን በዚህ ጄነሬሽን ይሄን ነገር ማየታችን ለኛ ትልቅ ቅርስ ነው፣ ትልቅ ታሪክ ነው፣ በጣም ደስ የሚል ነገር ነውና በጣም ደስ ብሎኛል የምሬን በጣም በጣም ማለት ነው። እንግዲህ ሁላችሁም እንኳን ደስ አላችሁ። ይሄ ትልቅ ፍንጭ ነው። እንግዲህ ደግሞ በቅርብ ምናልባት በሚቀጥለው ማክሰኞ የበለጠ በይፋ ሲሞላ እና ያለን ብለን እንጠብቃለን ብዬ ነው ማስበው። እንግዲህ ግን ይሄ በቃ ሙሉ በሙሉ ኢትዮጵያ መንግስት በጥሩ ደረጃ ይሄደ እንደሆነ የሚያሳይ ትልቅ ፍንጭ ስለሆነ እኛ በጣም ደስ ብሎናል ይሄን መረጃ ስላገኘ ደስታችንን ደሞ ለእናንተ ለማካፈል ነው የመጣ ነው። እንኳን ደስ አላችሁ ሁላችሁም ለማለት እንፈልጋለን ትልፍዬ። አዎ እንግዲህ ሁላችንም እንኳን ደስ አለን። እኛ በጣም ደስ ብሎናል በእውነት በጣም በቃ ቤታችን ሀዘንውጥ ነበር። ምክንያቱም በጣም ከባድ ነው እንዳይመስለን በቃ የትም ኑር ሀገርንም ያህል ነገር የለም በቃ እንዳይመስለን ሁላችንም በቃ እኔ ላሳስብም ፈልገው ነገር ይሄንን ነው። እና በጣም ነው ደስ የተሰኘ ነው እግዚአብሔር ይመስገን በእውነት እግዚአብሔር ሁሉን ያደርጋልኛ ከኛም ይፈልገው መጽናት መታገስ ያለው ነገር በቃ ያመዛዘነን መሄድ ነው። አሁንም ሁላችንም በቃ እንረጋጋ። ይሄ ትልቅ ተስፋ ነው በጣም ትልቅ ለውጥ የሚያመጣ ነገር ነውና ረሃብተኛዋ ኢትዮጵያ ከመባል የልማቷ ኢትዮጵያ የብልጽግናዋ ኢትዮጵያ ተብሎ ለመጠራት እንደው እግዚአብሔር አምላክ ያብቃት ሀገራችንን። ይሄ ደግሞ ለዚህ እንደዚህ ብለን ለመጠራት ትልቅ ተስፋ ስለሆነ ይሄንን ተስፋችንን ያስፈጽምልን። እግዚአብሔር ከሌለበት ሁሉም ነገር ባዶ ነው እና ሁላችንም በእያለንበት ተረጋግተን ለፍጻሜ እንዲያበቃልን እየጸለይን እንግዲህ እንኳን ደስ ያላችሁ በድጋሜ እንኳን ደስ ያለን እግዚአብሔር ይመስገን። አዎ እንኳን ደስ ያለን ብለናል። ብችልል ብል ራሱ እኔ እንግዲህ ልል ማለት ትችላለሁ ግን እንዳልቀውጠው ብዬ ነው። የእውነት በጣም ደስ ይላል። እኔ በጣም በቃ ምንድነው ከመነግራችሁ በላይ ውስጤ በቃ አዝኖ በጣም አዝኜ ነበር። በቃ እንደዚህ አይነት ነገር አገራችን ላይ ሲከወን በተለይ በቃ በዚህ በግድቡ ዙሪያ የተያዘ ነገር ስለመሰለን ምናምንና የነበረው ሁኔታ በጣም ልብ ይሰብር ነበር በጣም አዝኜ ነበርና ያንን ነገር በተሻለ ደረጃ ወደ ደና እንድመለስ ያደረገኝ ነገር ስለሆነ በጣም ደስ ብሎኛል። አዎ በጣም ደስ ብሎናል። እንኳን ደስ ያለን እንኳን ደስ ያላችሁ እንኳን ደስ አላችሁ ለነኔ መጣ ነው። እንግዲህ ሰላም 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 ያድርግልን ሰላም አባት እግዚአብሔር አምላክ እንግዲህ በእያለንበት እንኳን ደስ ያለን እያልን ማክሰኞን በጉጉት እንጠብቃለን እንጠብቃለን። እንግዲህ ትክክል ይሄን ይመስላል ለዛሬ ይዘንላችሁ የመጣ ነው አይደላዩ። አዎ ለዛሬ ይዘንላችሁ የመጣ ነው ቪዲዮ ይሄንን ይመስል ነበር። ቪዲዮአችንን ከወደዳችሁት ላይክ ሼር እንዲሁም ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ቻናላችንን ተቀላቀሉት። እንደዚህ ጥሩ መልካም የሆነ ሐሳብን ወደናንተ እናቀርባለን። ሁሌ የምንለቃቸው ቪዲዮዎች ወደናንተ እንዲደርሷችሁ ከሰብስክራይብ ካደረጋችሁ በኋላ የደወል ምልክቷን ተጫናችሁ የዘወትር ተከታታዮቻችን እንድትሆኑ በአክብሮት እንጋብዛችኋለን። የትኛውም ሐሳብ አስተያየት ካላችሁ ደግሞ በኮመንት መስጫው ላይ ብትሰጡን በደስታ እንቀበላለን። እንግዲህ ቤተሰቦቻችን በተመሳሳይ ሌላ ቪዲዮ እስከምንገናኝ መልካም ጊዜ ቸርን ሰንብት። እንወዳችኋለን እናከብራችኋለን። ባይ ባይ።